यादत है? फाया अंदर शेष, फाया अंदर को फाया अंदर शेष वगैरह थे। ዛሬ ምን ነው ጭር አለ? ከአዲስ አበባ የመጡ ነጋዴዎች በጅምላ ጭነው ወሰዱት። ሁላችን አዲስ አበባን ተቆጣጠረ በእኛ። ገና ውጭ አቀናባብረን እንልኮአለን በብዛት አምርችልን ብሎኛል። ተደራጅቶ እየገቡበት ነው። እና ለኔ ያስቀምጠሽልኛል? እናቴን ያስተማምኩ ያለው እሱን እየሸኩ ነው ታውቂያለሽ። መቼም አዲስ ደንበኛ ገኘው ብለሽ ያደግንበት ምግብ አታሳጭንም። ቴ ቦነናሚ አለ በልክ አልጀጆ ኢላይነክ ሚኒት ካለኝሽ ሚነላሽ ቀልዳት ወይ ታይም ባይ አምጪ። ደንበኞች ይሄን እየበላው አይደለ እንዴ ቀን እያሳለፈ ያሉት? ቁርስ እንቁላል ፍርፍር በልቶማል ድሮ ቀርቷል። ሀገራችን ሳይጠግብ ለውጭ መላክ ልምድ ሆነብን። በቃ ገንዘብ ነው ልጆች የሚማሩት በዚህ ነው። ምን ይደረግ ብለሽ ነው? ይቀበተ ያስቀራውት ነበር። በቃ ይሄን ውሰጂ። በጣም ትገርም ያለሽ። እሺ እነሱ የሚከፍሉሽን እኮ እኛ ምን ከፍልሻለን? ባቅርቦ ችግር ምክንያት ሀገራችን መሰደዳል እኮ። በሰለ ተቀረ ረጠበ ደረቀ ሳይሉ እየወሰዱልኝ ከናንተ ጋር ልዳረቅ። ገና ገንዘብ ጨምራል። እዛ ጋር ያደቴ ቡላ ተዋጾ ላኪ ድርጅት ብዬ ለጥፋል። ጨውና ስኳር ጣራ ነክቶ የለ ቻቻል ነው እንጂ በየኪላው በየድንበሩ ላስኮብ ላይ የሚገጭ ሳም የሚልከለ ዘመድ ዱቅ አድርገው እኮ ነው ቆሶ። አንድ ሰሞን ሲጋራ ለጤናችሁ ጥሩ አይደለም። ማንካ እጫ ጥራስ ይለቃ ቡና ካስፈለገ ከልጃ ጋር ጠጣ መስግቢ ወላት አፍራሉ። ከየትም በባዶ እግራቸው የመጡ በአመቱ ሆቴል ከፍተው መሬት ገዝተው ይለወጣሉ። አገራችን ይጠልፉታል፣ ሞራላችን ይመቱታል። ስለዚህ በጣም ሀብታም የሆኑትን እያፈንና እያገፍ ፊት ሀብት ክፍል እናረጋለን። አረ የምታስቡት ኃጢአትና ወንጀል ነው። አንተ ሄድ ብዬ ነው እንዴ?
የስራ ማስታወቂያ ወጥቶ እያነበብን ነው ብለዋል። ሰፈር ትብዬ መጡ። ያሉት የስራ ተነሳሽነት በጣም የሚደነቅ ነው። ለብዙ ወጣቶች አርአያነት ያለው ነው። ነገር ግን ስራዋ ለእርሶ የምትሆን አይደለችም። ትንሽ ታስቸግሮታለች። አረ ለእኔ አይደለም፣ ብቻዬን ያሳደግኩት የአደራ ልጅ አለ። ይኸው በድግሪ ተመርቆ ስራ ጦሮ ከተቀመጠ 2 ዓመት ሆኖታል። ስራ ብትሰጡልኝ ብዬ ነው የመጣሁት ልጄ። አደራ ስራ ስጥልኝና ራሱንም በተማረው ትምህርት አገሩንም ይርዳ። ለምን በላ እንኳን ያሉኝን ጌጦች እየሰጥኩ ነው። የእርሻ መሬትን ሽጬ ያለንን ሁሉ ነገር ሽጬ ነው እየበላን ያለነው ልጄ። በቃ የትምህርት ማስረጃውን ይዞ ይምጣል። እኔ ነገ ልሞት እችላለሁ። ይሄ የአደራ ልጄ ግን ስራ ይዘው ባል ነገም ብሞት አይቆጭም። የአሁኑ ወጣቶች ስራ ይመርጣሉ። ለዛ ነው እንጂ ወጣቶች በሀገራቸው ሰርተው የሚቀየሩባቸው በርካታ ፕሮጀክቶች አሉ። ግን ለመስራት ፈቃደኛ አይሆን ነው። እኛም ተቸገርን እኮ። ለማንኛውም በቃ እንጣና እናግረኝ እርሶ ያስቡ። አሜን። Come on, come on, come on.
የምትሸጪው? 5000 አልበዛበትም? እኔ ለኮፒ ስለፈለኩት ነው እንጂ ከዛም በላይ አውጣለሁ። 1000 ብር ሰጥሻለሁ፣ እሱንም አንቺ ስለሆንሽ። አረ ጨምርበት። ይበቃሻል። እንኪ ይበቃሻል። አረ ጨምርበት። ባይ ይበቃሻል። ሞተራችሁን ታሞቃላችሁ? በተን በተን ብላችሁ አትፈልጉም? ማላ ያው ባከ አየሩ እንደምታዩ ነው። ጠሯል ከፕላን ጀምሮ በስንዞር ስንዞር ምንም አየር የለም። ጃክሰን ያሲን ስራታችሁን ይዛችሁ ስራ ስሩ። እሺ እንጋ ያው እንጋ ያውላችሁ በውድ ዋጋ ሽጣችሁ ብር ይዛችሁ ነው። ብር ያስፈልገኛል። እሺ ደናወር ሽማ እንደምን አመሸ? እኔ አንበሳ። ሎተሪ ደረሰሽ እንደማ ፈታ ያልሽብኝ ለውትሮሽ። እግዚአብሔር የተመሰገነ ይሁን። ከዛም በላይ ክብር ለሱ ይሁን። ለጌታ ስራ ተገኛልሽ። ነገ ሱፍሽን ለብሰሽ ቋቀጭ ነው እንግዲህ። ቋቀጭ የሚባለው ሱፉ ሳይኖር ነው። ቋቀጭ ለማለት እኮ ሱፍ ያስፈልጋል። ይገዛላ ከደሞዝ ተተካዋል። ሳሳተን ማክሻይ ያስቀመጥኳት በር ነው። የዓለማችን ምርጥ እናት እኮ ነሽ።
Thank you.
የተባረከ ልጅ። ለመሆኑ ስራው ምንድነውማ? በተማርክበት ሰብሰብ ብለው ይሰራሉ ነው ያለኝ። እንዴ ኮብልስቶን ባሉ ነው? አዎ እንደሱ ነው ያለኝ። አንተ ስራው ግን ስንት ስሙን ከማጽፍ ስደተኛ ጋር ዲግሪ ጀስ ከተቀለለዋለት እንዴ? ዘመድና ገንዘብ ስላላቸው ብቻ በሰርተፊኬት ቢሮ የመሩ እንዳለ እናውቀምና ነው? አንተ ስራው ግን አይ እዚህ እንደው ለማሳከመት ተወደድኩት ብዙ ዳለብኝ። እሱ ደሞ ሁላ ሸጦ መፈራ አይችልም። ሁላውንም ኤክስፖርተሮች በደንብ አደረኩበታል። ሚጣም ትምህርት ቤት ትገባለች። ስለዚህ ጓደኛዬ ሚጣም እና ተጋቱና ስራተኛ አቀጥራለሁ። ሁሉንም እልካለሁ። በዚህ ተባበሪ በእናትሽ። ትንሽ ከበድ የሚል ይመስለኛል። አባቶች ብቻ ሲያስተምሩ ሀገር ጾሙን የሚፈታባቸው አብታም አይደሉ እንዴ? ለአንድ ልጅ አንሱ። አባቱ ማዘረን አቶ ነፈትናል ብለው ገና ሚጣስ አትወለድ እስምንቱን ጉዞ ነው ነው ረግም ያለ ያዩት። ፋክሽ በሱ በኩል ምንም ተስፋ የለም። ታው ሚጣም በሚያስተባባሪ እስኪ ለማዘር ልንገራትና ከፋዘር ጋር ተነጋግረን እንትለኝ ልንገርሽ። እንደምንም ብለሽ ሞክሪ። ሄክስ ምን አለ? ስለሜርሻ ማክረሽዋል? ወንድ ነው ምንም ቢሆን ማለት አያጣም። አንነገርኩትም። በስራ ጀምራት ጀምር ምክንያት ከእናቱ ጋር ተጣልቶ ጓደኞቹ ጋር ነው የሚያዘው። እንኳን ለሰው ሊታፍ ለራሱ ማለት ነው። ዩኒቨርሲቲ ተማሪዎች እንኳን ቅምጥ ሆነው ለመቀመጥ የማይፈልቁ ድንጋይ ነው። ቤሷን እኮ የፈለኳት ያኔ ውጭ ከመሄዴ በፊት ከእናቷ ጋር ለእናቷ በጣም ስትረዳስ ታታሪ ነች፣ ሃይማኖቷ ታከብራለች እና በዛ ላይ እናቷን አታለች እና ስላሳዘነችኝ ለመርዳትም ጭምር የመጣውን ጭነት አስገቡ። ቼኩንም አስቀምጬልሃለሁ ስጠው።
ይሄ ፈጣሪ የሰጣ ስጦታ ነው እንጂ እኮ ሴቶችማ ሞልቷል። እሷ ግን ፍቅረኛ አላት። በዚያ ሰው የምትስማማ አይመስለኝም። በጣም ነው የምትወደው። አይ ጓደኛ፣ ያቺ ስታፎ ዘኔ አብሮ ሲጓትቷ አያቸዋል። ዛሬ የዘመኑ ፓስወርድ ገንዘብ ነው። ያ ጋብዛት ያቃልና ነው ጓደኛ ቢባለው። አንድ ፈጢራ በጁስ መጋበዝ ያልቻለ ሰውዬ በአፍ ካፒታል ህይወቷን ሲነጥቃት የምትስማማ መሆኝ አትመስልም። እሱ ታዩና አንቺ አስማምተሽ ታመጣት ከሆነ 50 ሺህ ታደርጊ ከሆነ ግን አሁን ከመጣሽ ጋር አደጋ ጥሩ ነገር አይገጥምሽ። አጠፋን ፍናችሁ በመጣደም ካሽላን ባለሰልጥ ጉድ እኮ ነው። ምኑ ነው ጉድ? እንደ ፍቅረኛ ስለ አብሮነታችን ሳናወራ ስለ መለያየት ለማውራት መቃጠራችን ነው። መቼም ያንቺ ነው ጥፋቱ አትለኝም። ትምህርቴን ልጨርስና በሰፊው እናወራበታለን አልሽ። እሺ ብዬ እያወራን በመለያየት ብቻ ዝም አልኩ። በመሀል እናትሽ ታመመችና ለእሷ ተፍ ተፍ ስትል ሌላ ጉዳይ ሆነ፣ ጋፕ ተፈጠረ። በእኔ በኩልም ስራ ልጀምርና በሰፊው እናወራበታለን እያልኩ ነበር። ያው ስራም ጠረረ።
የእናቴ ብድሮችና የሚጤ ትምህርት ክፍያ ክፍል የተጋረጡ ስለሆነ እነዚህን ለመወጣት ስል ለሁለት ዓመት አረብ ሀገር ለስራ ልሄድ ነው። ምን ሌላ ምንም አማራጭ የለም። ወሰን ከቻን እኮ ችግር ላሻቸው ነገሮች ሁሉ እዚህ ሆነሽ መፍትሄዎችን ማምጣት እንችላለን። ምን ሁላ ሸጦ መኖር እንኳን ተስፋ የለውም። በጅምላ የሚረከቡ ሀብታሞች ገብተውበታል። ነገሮች ሁሉ ገንዘብ ላለው እየሆኑ ነው። እኛም ያለንን ጉልበትና እውቀት ወደ ገንዘብ ቀይረን እዚሁ አምሮብን መኖር እንችላለን። አንቺን ሳስብ እንጂ ትንሽ የሚረጋጋው ተስፋ ከቆረኩ ቆይቻለሁ። ካጣውሽ ደግሞ የማብድ ይመስለኛል። አንቺ ብቻ የምን ሐሳብሽን ሰርዥውና ያልኩትን ተግብሬ እሳይሻለሁ። ማዘረ መሳምኛት እኛ ጋር መኖር ተጀምራላችሁ። ከዛ ሁሉም ቀላል ይሆናል። ባስማት ነው እሱን ለኔ ተይው። አንቺ ብቻ የምን ሐሳብሽን ሰርዥውና ያልኩትን ተግብሬ እሳይሻለሁ። ከዛ ሁሉም ቀላል ይሆናል። እና ያለና ታይዋለሽ። ወንድ ልጅ ቆረጠ። አንተ በኩል ማማሊያ በጥሬው 50 ሺህ ብር አዘጋጅ። አመጣና ያንተ የምትሆንበትን ሴታ ብን ያመቻቻለሁ። እሺ በቃቸው። በቤኪ በኩል አንድ ድርሰትና ሁሉ ነገር አስተካክዬ አብረን እንኖራለን ያለው የወንድነቱንና የፍቅሩን እንደዛ ቢልም ሰክቶ ለማኖር ይከብደዋል። ከማጭናንቀው ሄጄ ሰራን ይሻላል። ፈጣሪ አልጣለሽ፣ ሰርፕራይዝ አለሽ። ካወቅሽበት ያለገበን ንግስት ነው ሰኛ የምትፈበት እድል ነው። ማዘር ሚጣይ ይዙን ይፈቀዱ? አረ እንደዛ አይደለም፣ እኛ ነን እንጂ ወደ አንቺ የምንመጣው። ምን ማለት ነው? አንዲታ ታግባኝና በስማ ሱቅ ካፌ ምናምን ከፍትላታለሁ ብሏል። መኪናም ገዛላታለሁ ብሏል። አረ ምን እሱ ብቻ አይደለም፣ አንድ እርሻ ምን ገዛላትና ገበሬ ትሆናለሽ ብሏል። ምን ማለት ነው? ያምሻል እንዴ? እኔ አይደለም እሱ ነው ያለው። ረፍትና መሞላቀቅ በስቶብሽ ጨለሽ እንዴ? አላባና ሻሸመኔ ትዳርና ልጆች አሉት። አንቺ ደግሞ አለንገበል ሶስተኛ ሚስቱን ብትሆኝ ነው የሚፈልገው። አሁን ኑሮ ዱባይ ነው፣ እዚህ ግን የተመላለሰ ይነግዳል። ህፃኑን ከማዘር ጋር አቁሻል። እዚሁ ነዋሪ ነበረ። በስደት ውጭ ሄዶ ያለፈለት ሰው እኮ ነው። አንቺ ቲቪ ከፍተሽ ፕራንክ የሰራሽ መሆን አለበት። መቼም ፕራንክ ፋሽን ሆኗል። በይ ልጅቷን ጠብቂልኝ፣ በኩልኝ ሸጭ ልባ
ዘና ማለት ብቻ ልጅቷም ግዳጇን ተወጣለች ቃል ይገባላት 50 ሺህ ብር አስገባላት አፋን የምዘጋው ሱ ይሰጣት ነው አለ በለዛ ተቁማ ታስበላናለች እሺ በቃ ሻወርን ወስደከችበል ሄዱ አይቻቸው መጥቻለሁ ማን ጎባጃት እንስላቸው ሌላ ተርፎ ወሰደው ምን ለምን ትሎል ደወልከ ፍራንክ አንነበረኝ ወይ ናሻ ሳይና ማይ ላቭ ፍሬንድ ወደወለ አንተ ቺስታ እርመናው ታበሉ ሃሎ ስማ ከዛሬ ጀምሮ ቺኳን በሹገር ዳይ ተበልታል አርፈጫት ነው ድቅ እንቤ ምትልና አጠገባ ምትርስ ከሆነ አንገትህን ቆርጬ እጥልልሃለሁ በእንጀራችን እንዳትገባ ናውቃ ታሳኛለህ ቤቱ ወይኔ ሊያስከውን ተጫውቱበት ውጣ እንጂ አልወጣም እሱ ላይ ወድቃለሁ እናቴ ተሳፍር ብለኛለች ተከተለኝ ¶¶
እንካ ቤት ስደት የሪቲን ስልክ እናቷ ጋር ቢሮ ጄ ደውይ ጠይቃታል። እሺ ቴሊዮት በዚህ መልኩ በእጄ ዘላስከባውሽ ይቅርታ አቀጣለሁ ክሳለሁ።
እያሯሯጡኝ ነው። እሺ ምን ልርዳሽ? አንዴ ስልክ አስደውለኝ። አይዞሽ፣ ተረጋጊ፣ ቀስ በይ። ሄሎ ቤኪ አለሁ። አታስብ፣ አምልጫለሁ። ሁሌ የምንገናኝበት ካፌ ና እናውሰደኝ። እሺ ተረጋግቻለሁ። እግዚአብሔር ይመስገን። ከመቀየሩ በፊት ምሳዋን ያካፈለችኝ ክፉ ቀን ያሻገረችኝ ጓደኛዬ ናት። ለዚህ ነው አሳልፈሽ ስጠሻት። ሚትራንክታ ወደ ውጭ ሀገር ከምትሄድ ቤቱን አዘጋጅቼ የጓሮ በር እንዲከፈት ያደረኩት ሆን ብዬ ነው። ማማሊያ በሚል 50,000 ብር አስቀምጥላት ያልኩትም አውቄ ነው። ለእኔም 50,000 ብር በአካውንቴ እንዲያስቀምጥ አድርጌያለሁ። ይህን ያደረግኩት እዚሁ ዳሽን ከፍለሽ አብረን እንድኖር ብዬ ነው። በአጋጣሚ ያሰብኩት ሀሳብ ባይሆንም ብዬ የፖሊስ ስልክ ይዤ እዛው አካባቢ ነበርኩ። አንቺም አምጥሽ ስትሄጂ፣ አንተም አቡን ጥለው ስትሄድ እዛው አካባቢ ነበርኩ። ይቅርታ ጓደኛዬ፣ የማጣሽ መስሎኝ ነበር።
ሌላ ስራ ፈጥርልና በተወለደበት ሀገር ላይ መሰረድ አለብን። ይሄው እስከዛሬ የተመላለሰን ወፍ የለም እንደምን ስለ ስራ አድል አመቻችሁ። በመጀመሪያ ደረጃ ራሳችሁን ቀይራችሁ ካለፈ ህይወታችሁ ተምራችሁ ለስራ ዝግጁ ሆናችሁ ማምጣታችሁ ልትመሰገኑ ይገባል። ለእናንተና ለመሰሎቻችሁ ነገሮችን ለማጥራት ያክል ይሄ መጥ የሚባል አስተሳሰብ ሊኖራችሁ አይገባም። ማንኛውም ኢትዮጵያዊ የቱን ቦታ ተንቀሳቅሶ የመኖርና የመስራት ህገ መንግስታዊ መብት አለው። ሀገራችን በፌደራል ስርዓት በክልልና በዞን የተከፈለችው በአስተዳደር ሲስተም እድገት ለማምጣት እንጂ በዘርና በትውልድ ለመለያየት አይደለም። ሁለተኛው ነገር ቢሮ ውስጥ በዘርና በብር ይቀጠራል የሚባለው ነገር ቀርቷል። ማንም የትምህርት ዝግጅት ባላደረገበት ቦታ አይመደብም። የማታና የርቀት ተምረው ራሳቸውን ዝግጁ ማድረጋቸውን ወይንም ማሻሻላቸውን ስለማታውቁ እንጂ ጥበቃ ሲሰራ አይታችሁት በዘመድ ቢሮ ገባ የምትሉት ለዛ ነው። በአጠቃላይ ሀገራችን ከያዘቻቸው የልማት ፕሮጀክቶች ውስጥ ያለንን ሪሶርስ ተጠቅማችሁ በአግሮ ኢንዱስትሪ ዘርፍ ለመስራት መወሰናችሁ ለግላችሁም፣ ለከተማችን፣ ለዞናችን ብሎም ለሀገራችን ትልቅ ተስፋ ነው። በቅርብ ዓመታት ወደ ኤክስፖርተርነት እንደምትቀየሩ አምናለሁ። እናንተም በዛው ልክ በሞራል ወደ ስራ መግባት ነው። ደስተኛ ነን። እናንተ ለብዙ ወጣቶች ተምሳሌት እንደምትሆኑ አምናለሁ። መልካም እድል።